ሰላም እና ጤና ለዩትዩብ ቻናል ቤተሰቦች ሁን ይልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ በጣም ተማሩበታላችሁ ብዬ ያሰብኩት ነገር ነው ይዤላችሁ የመጣሁት ማለት ነው። የዛሬው ፕሮግራሚ ምንድነው የሚሆነው ማለት ነው? የካሚል ሚልክ ለሰውነታችን የሚሰጠን ጥቅም ምንድነው? የግመል ወይም ካሚል ሚልክ የግመል ወተት ለሰውነታችን ምን ምን ነገሮችን ያዘ ነው? ምን አይነት ጥቅሞችን ይሰጠናል? እኛ የማናውቀው ግን ደግሞ ልናውቀው የሚገባ ብዙ ጊዜ ሰዎች የማያስቡት ነገር በጣም በትልቁ ማለት ነው ለሰውነታችን የሚሰጠን ብዙ ጥቅሞች አሉና በዚህ ነገር ላይ እስኪ እስከዛሬ ከመሰራቸው ቪዲዮዎች ወጣ ባለ መልኩ በዚህ ነገር ላይ በደንብ እንድትማሩና ስለ ግመል ወተት ያላችሁ አመለካከት ወይም ደግሞ የሚሰጣችሁን ጥቅም እስኪ በደንብ በሰፊው የምነግራችሁ ይሆናል ማለት ነው። ምክንያቱም በጣም ከኛ ከመናቃቸው የቤት እንስሳቶች በአጠቃላይ ማለት ነው በጣም ለየት የሚል እንስሳና በጣም የሱ ሚቱም ሊሆን ይችላል ሚልኩ ሊሆን ይችላል ወይም ስጋውም ወተቱም በጣም የተለየ የሆነ ጥቅሞች አሉትና እንስሳውም በጣም ከብዙ የቤት እንስሳቶች በጣም የሚለይ እንስሳ ነው። እናም ደግሞ የወተቱ ምን አይነት ጥቅሞችን ይሰጣል፣ ምን አይነት የጤና በረከቶች አሉት የሚለውን እስኪ ዛሬ በደንብ እነግራችኋለሁ ማለት ነው። እስከዛሬ ከምሰራቸው ለየት የሚያደርገው ይሄ ነው። እንግዲህ ወደ ቪዲዮዬ ከመግባቴ በፊት ለኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙ ይሆናል ማለት ነው። እንግዲህ በደንብ እንድታደምጡኝና ይህንን ነገር ደግሞ ተግባራዊ እንድታደርጉ ትፈልጋለሁ። የካሜል ሚልክ ብዙ ጊዜ ብዙ ሰዎች አይወዱትም፣ ያሳምመናል ምናምን የሚል ሁኔታዎች አሉና ይሄ ነገር ከምንድን ነው የተነሳው የሚለውን በደንብ አውቀ ነው፣ ምን አይነት ጥቅሞችን ይሰጠናል የሚለውን በደንብ አውቀ ነው በጣም የሚገርሙ የጤና በረከቶች አሉት። የጤና በረከቶች ስናውቃቸው የግመል ወተትን መጠቀም በጣም በጣም ፍላጎታችን ይጨምራል ማለት ነው። ምክንያቱም በጣም በጣም አስደናቂ የሆኑ የጤና በረከቶች ስላሉት ማለት ነው። እንደውም ከዛም በላይ ደግሞ የኤችአይቪ ፔሸንቶች እንደውም ለኤችአይቪ ፔሸንት ኤችአይቪ ላለባቸው ሰዎች መድኃኒት ይሆናል ተብሎ የሚታሰብ ነው ማለት ነው። የግመል ወተት አሁን ብዙ ሳይንቲስቶች እየተመራመሩበት ያሉት ነገር ነው። በጣም ሊሰራበት የሚገባ የግመል ወተት በጣም የተለያዩ እኛ ልናውቃቸው የማንችለው ብዙ የጤና በረከቶችን ይዟል ማለት ነው። ስለዚህ አንደኛውና ዋነኛው ትልቁ ነገር ምንድን ነው? ስለ ካሚል ሚልክ ስናወራ ወይም ደግሞ ስለ ግመል ወተት ስናወራ በጣም ትልቁ ነገር ምንድን ነው? የኢንሃንስመንት ኦፍ ኢሚዩን ሲስተም የበሽታ የመከላከል አቅማችንን እንድንጨምር በጣም በከፍተኛ ሁኔታ ያደርግልናል ይሄ የግመል ወተት ማለት ነው። በጣም በጣም ከምነግራችሁ በላይ ኢሚዩን ሲስተማችን በጣም እንዲጨምርልን ያደርግልናል። ከተለያዩ ኢንፌክሽኖች እንዳንጋለጥ ያደርግልናል ማለት ነው። ወይም ደግሞ ብዙ ጊዜ የጨጓራ በሽታዎች ያሉባቸው ሰዎች ብዙ ጊዜ ይህንን የካሚል ሚልክ የግመል ወተት ቢጠቀሙ ኮምፕሊትሊ ካለባቸው ኢንፌክሽን ሊድኑ ይችላሉ ማለት ነው። ብዙ ጊዜ ወተት ሪከመንድ ይደረጋል። አሁን ለጨጓራ በሽተኞች ለሆኑ ወተት ሪከመንድ ይደረጋል። ከዛም በላይ የካሚል ሚልክ ቢጠቀሙ በዋነኝነት ሄሊኮባክተር የሚባለው ባክቴሪያ ለጋስትራይትስ የሚያመጣው ባክቴሪያ ማለት ነው ኮምፕሊትሊ የግመል ወተት ኪል ሊያደርገው ይችላል ማለት ነው። ስለዚህ ይህንም ባክቴሪያ በጣም በሚገባ ሁኔታ ማስወገድ ከቻለ ጋስትራይትስ ያለብን ሰዎች ከእንደዚህ አይነት ሁኔታ ሙሉ በሙሉ ልንድን እንችላለን ማለት ነው። ስለዚህ የካሚል ሚልክ በጣም ትልቅ ጠቀሜታዎች ይኖሩታል ማለት ነው። ዋነኛውና አንደኛው አሁን የነገርኳችሁ ኢሚዩን ሲስተማችንን ወይም ደግሞ በሽታ የመከላከል አቅማችንን ከፍ ያደርግልናል ማለት ነው። ሌላኛው ነገር ምንድን ነው? ስለ ካሜል ሚልክ ስናወራ ይህንን ሜካኒዝም እንዲያካሂድ ወይም ደግሞ ይህንን ጥቅም እንድናገኝ የሚያደርጉት ኮምፖዚሽኖች ምንድን ናቸው? የካሜል ሚልክ ከሌሎች እንስሳቶች ወተት ለየት የሚያደርገው ኮምፖዚሽን ምንድን ነው የሚለውን እስኪ አንዳንድ ነገሮችን ልንገራችሁ። የካሜል ሚልክ ላክቶፌሪን የሚባል ኢንዛይም ይኖረዋል። ላክቶፌሪን የሚባል ኢንዛይም በሌላ በኩል ደግሞ
ላክቶፔሮክሲዴት የሚባል ኮንቴንት ይኖረዋል ማለት ነው። የካሚል ሚልክ ውስጥ ለየት የሚያደርገው ነገር ሌላኛው ደግሞ ሃይ አማውንት ኦፍ ኢንሱሊን ይኖረዋል። ሃይ አማውንት ኦፍ ኢንሱሊን በጣም ትልቅ ጥቅም ይኖረዋል። ሌሎች እንስሳቶችም ኢንሱሊን አማውንት ያለው አላቸው፣ ግን ይሄንን ለየት የሚያደርገው የካሚል ሚልክ ለየት የሚያደርገው ኢንካፕሱሌትድ የሆነ ወይም ደግሞ ኢንካፕሱሌትድ ፕሮቴክቲቭ የሆነ ኢንሱሊን አማውንቱ በጣም ከፍተኛ የሆነ የኢንሱሊን አማውንት ይኖረዋል ማለት ነው። እነኚህ ሁሉም ከምነግራችሁ ጥቂቶቹ ናቸው። እነኚህ ማለት ነው አሁን የምነግራችሁ ካሉት ኮምፖዚሽን በጣም ጥቂቶቹ ናቸው። ብዙ ኮምፖዚሽኖች አሉት የካሜል ሚልክ ውስጥ ማለት ነው። ግን ደግሞ አሁን ከማወራው ጋር የሚሄዱት እነኚህ ሶስቱ ስለሆኑ እነኚህ ኮምፖዚሽኖች ይኖሩታል ማለት ነው። እና እነኚህ ኮምፖዚሽኖች መኖራቸው ደግሞ ትልቅ የሆነ የጤና ጥቅምን ልናገኝበት እንችላለን ማለት ነው። እነኚህ ለየት ባለ መልኩ ከሌሎች ከላም ወተት ለየት የሚያደርገው እነኚህ ኮምፖዚሽኖች ስላሉት ነው። እነኚህ መኖራቸው ደግሞ በጣም በትልቁ የጤና ጥቅምን ሊያስገኝልን ይችላል። ኢሚዩን ሲስተማችንን ኢንሃንስ ሊያደርግልን ወይም ደግሞ የበሽታ የመከላከል አቅማችንን ሰውነታችን በሽታ የመከላከል አቅሙን ከፍ እንዲያደርጉ ያደርጉታል ማለት ነው። ስለዚህ እነኚህ በጣም ዋነኛና አስፈላጊ ንጥረ ነገሮች የካሜል ወተት ውስጥ የምናገኘው ወይም የግመል ወተት ውስጥ የምናገኘው ኮምፖዚሽኖች ናቸው ማለት ነው። እስኪ ላክቶፌሪን ካልነው የግመል ወተት ውስጥ ከሚገኘው ንጥረ ነገር ላክቶፌሪን ከሚባለው ኮምፖዚሽን እስኪ እንነሳና ይህ ላክቶፌሪን በጣም ብዙ የጤና ጥቅሞች ይኖሩታል። ይሄ ላክቶፌሪን ምንድን ነው? ባክቴሪያል ግሮውዝን ፕሪቨንት ያደርጋል፣ ቅድም እንደነገርኳችሁ ማለት ነው። ለምሳሌ ጋስትራይትስ ያለባቸው ሰዎች በሄሊኮባክተር አማካኝነት በሄሊኮባክተር በሚባለው ባክቴሪያ የተጠቁ ሰዎች ባክቴሪያው ግሮውዝ እንዳያደርግ ይረዳናል ማለት ነው። ይሄ ካሜል ሚልክ ውስጥ ያለው ኮምፖዚሽን ላክቶፌሪን ብለን የምንጠራው ኮምፖዚሽን ማለት ነው። በቀላሉ ይህንን ባክቴሪያ ኪል እንድናደርግ ሰውነታችን ይህንን ባክቴሪያ ግሮውዝ እንዳያደርግ ይረዳዋል ማለት ነው። ስለዚህ በቀላሉ ይሄ ባክቴሪያ ከሰውነታችን ሊጠፋልን ይችላል ማለት ነው። እና ዋነኛውና ትልቁ ፐርፐዙ ይሄ ነው ማለት ነው። ሌላኛው ምንድን ነው? አንቲ ካንሰር ፕሮፐርቲ ይኖረዋል። የአንቲ ካንሰር ፕሮፐርቲ ስንል ካንሰር የመያዝ አቅማችንን ይቀንሰዋል ማለት ነው። በ56% ጥናቶች እንደሚያረጋግጡት ምንድን ነው 56% ካንሰር እንዳይዘን በተለይ ደግሞ የሬክታል ካንሰር የምንለው ሬክታል ካንሰር እና የጡት ካንሰር በተለይ ደግሞ ሴቶች ላይ የጡት ካንሰር ብዙ ጊዜ የሚከሰት ነገር ነው እና ይሄንን ነገር በ56% እንድንከላከለው ይረዳናል ማለት ነው። ማን ይሄ የግመል ወተት የያዘው ኮምፖዚሽን ማለት ነው። ስለዚህ የግመል ወተት እንዴት ነው የካንሰርን ግሮውዝ ሊከላከልልን የሚችለው የሚለው ጥያቄ በውስጣችን ከተፈጠረ ይሄ ላክቶፌሪን ብዬ የነገርኳችሁ ንጥረ ነገር አፖፕቶሲስ ወይም ደግሞ ፕሮግራም ሴል ዴዝ ብለን የምንጠራውን ሰውነታችን የራሱ የሆነ ሜካኒዝሞች አሉት። ብለር ሴላችን ማንኛውንም ሴል ፕሮግራምድ በሆነ መንገድ ሴሎች እንዲሞቱና ሴሎች እንዲመረቱ ያደርጋል። ይሄ ደግሞ አፖፕቶሲስ ብለን የምንጠራው ፕሮግራም ሴል ዴዝ ብለን የምንጠራው ይሄንን ነገር ኢንዲዩስ ያደርግልናል ማለት ነው። ብዙ ጊዜ ኖርማሊ እንደሚታወቀው ካንሰር ሴል በጣም ሃይ አማውንት ኦፍ ሴል ፕሮላይፍሬሽን ካለ ወደ ካንሰር ሴል የመቀየር እድሉ በጣም ከፍተኛ ይሆናል። ይሄ ማለት ደግሞ ምንም አይነት ሴል ዴዝ ሳይኖር ሲቀር ወደ ካንሰር ሴል ስለሚቀየር ይሄንን ነገር ምንድን ነው የሚያደርገው? ኢንሂቢት ያደርጋል ማለት ነው። ስለዚህ ፕሮግራም ሴል ዴዝን ያፋጥንልናል ማለት ነው። ፕሮግራም ሴል ዴዝ ካለ ካንሰር የመያዝ እድላችን በጣም በጣም ይቀንስልናል ማለት ነው። ሌላኛው ነገር ምንድን ነው? ከቦን ሄልዝ ጋር የተያያዘ ነው። በተለይ ደግሞ ይሄ ነገር ለህፃናቶች በጣም ትልቅ አስተዋጽኦ ይኖረዋል። ሪኬት ብለን የምንጠራው በሽታ የአጥንት በሽታ ማለት ነው። ይህንን ነገር የመከላከል እድላችንን ከፍ ያደርገዋል ማለት ነው። በተለይ ደግሞ ህፃኖች ቢጠቀሙት በጣም በጣም ትልቅ ጥቅም አለው። ይሄም የሚያደርገው ምንድን ነው? ሃይ አማውንት ኦፍ ካልሽየም ይኖረዋል። ካልሽየም ዲፖዚሽን በደንብ እንዲኖራቸው ያደርጋል ማለት ነው።
ማለት ነው። ይሄ ማለት ደግሞ አጥንታቸው እንዲጠነክርና ቶሎ ብለው መራመድ እንዲችሉ ያደርጋቸዋል ማለት ነው። የገመል ወተት ያለው ኮምፖዚሽን ብዙ የጤና ጥቅሞች አሉት። ትንሾቹን ነው እየነገርኳችሁ ያለሁት ማለት ነው። ስለዚህ የቦን ሄልዛችን በጣም ጠንካራ እንዲሆንና በጣም ዲፖዚሽን የካልሽየም ዲፖዚሽን እንዲኖር በጣም ሃይ አማውንት ኦፍ ካልሽየም ስለሚኖር ይህንን ነገር እንድናደርግ ወይም ደግሞ የህፃኖች ላይ ቶሎ ብለውን መራመድ እንዲችሉ የቦናቸው ጥንካሬ እንዲጨምር የአጥንታቸው ጥንካሬ እንዲጨምር በጣም ትልቁን አስተዋጽኦ ያደርጋል ማለት ነው። ሌላውና በጣም የሚያስገርመው ነገር ምንድን ነው? አንቲ ዲያቤተስ ፕሮፐርቲ ይኖረዋል። አንቲ ዲያቤተስ ፕሮፐርቲ ስንል የዲያቤተስ የስኳር በሽተኞች የግመል ወተት ቢጠቀሙ በጣም ትልቅ ለውጥ ሊያመጡ ይችላሉ። ከዚህ ነገር ሊስተካከልላቸውና ይህንን ነገር ፕሪቨንት ሊያደርጉ ይችላሉ ማለት ነው። ይሄ የሚሆነው ምንድን ነው? ቅድም እንደነገርኳችሁ ቅድም ኮምፖዚሽን ውስጥ ስነግራችሁ ሃይ አማውንት ኦፍ ኢንካፕሱሌትድ ኢንሱሊን አለ። ይሄ ኢንካፕሱሌትድ ኢንሱሊን በቀላሉ በስቶማክ አሲድ ዲግሬድ ሊሆን አይችልም፣ ኢንካፕሱሌትድ ስለሆነ ማለት ነው። ሃይ አማውንት ኦፍ ኢንሱሊን ስለሚኖረው በቀላሉ ወደ ብለድ ሰርኩሌሽናችን ወደ ደማችን ይገባል ማለት ነው። በቀላሉ ይገባል። ይሄንን ነገር ደግሞ የኢንሱሊን ደፊሸንሲ በመጣ ቁጥር ዲያቤተስ የመያዝ እድላችን ከፍተኛ ስለሚሆን ይሄንን ነገር ይሄ ነው በሚባል ሁኔታ ሊቀንስልን ይችላል ማለት ነው። በጣም የሚያስገርመው ሁኔታ የግመል ወተት ዲያቤተስ ፔሸንቶች ከዚህ ነገር ራሳቸውን እንዲያገግሙ ከዚህ ነገር እንዲድኑ በጣም ትልቁን አስተዋጽኦ ይረዳል ማለት ነው። ምክንያቱም የኢንሱሊን አማውንት ከፍተኛ የሆነ የኢንሱሊን አማውንት ስለሚኖረው ማለት ነው። በጣም የሚያስገርም ነገር ነው። በጣም ብዙ ጥናት ሊደረጉበትና በጣም ብዙ ነገሮችን ሊገኙበት የሚችል የግመል ወተት በጣም አስደናቂ የሆነ የጤና ጥቅሞች አሉት ማለት ነው። ሌላኛውና አሁንም የሚያስደንቀው ነገር ምንድን ነው? ኮስሞቲክስ ኢምፖርታንስ አለው ወይም ደግሞ አንቲ ኤጂንግ ኢምፖርታንስ ይኖረዋል። ኮስሞቲክ ኢምፖርታንስ ስንል በጣም እስኪናችን እንዲጠራና ሴላችን እዛ አካባቢ ላይ ያሉ ሴሎች ራሳቸውን እንዲያድሱ በጣም በትልቅ በሰፊ ሁኔታ ማለት ነው በጣም ትልቅ ጥቅሞች ይኖሩታል ማለት ነው። ኮስሞቲክስ ኢምፖርታንስ ይኖረዋል። ይሄ ነገር የሚያደርገው ምንድን ነው? አልፋ ሃይድሮክዛይል የሚባል አሲድ ይኖረዋል። ይሄ አሲድ ደግሞ ዴድ ሴሎች ሼድ እንዲያደርጉ ይረዳቸዋል። እዛ አካባቢ እስኪናችን አካባቢ የሞቱ ሴሎች ሼድ እንዲያደርጉ ይረዳቸዋል ማለት ነው። ስለዚህ ይሄ ኮንተንት ስላለው አልፋ ሃይድሮክዛይል የሚባል አሲድ ኮንተንት ስላለው በጣም ትልቅ የሆነ ኮስሞቲክስ ኢምፖርታንስ ይኖረዋል ማለት ነው። ወይም ደግሞ አንቲ ኤጂንግ የሚባል አንቲ ኤጂንግ ፋክተር ይኖረዋል ማለት ነው። ስለዚህ በዚህ አይነት ሜካኒዝም ይሄንን ነገር ዴድ የሆኑ ሴሎችን በቀላሉ ሼድ እንድናደርግ ይረዳናል ማለት ነው። ሰውነታችን ወይም ደግሞ እስኪናችን ጥርት ያለ እስኪን እንዲኖረን እና ፌስ እንዲኖረን ያደርጋል ማለት ነው። በሌላ መልኩ ደግሞ ቫይታሚን ሲ በጣም ትልቅ ጥቅም ይኖረዋል። ምክንያቱም አንቲኦክሲዳንት ስላለው ይሄ ደግሞ ቲሹ ሪፔር ፕሮቴክት እንድናደርግ ይረዳናል ማለት ነው። ቲሹዋችን ሪፔር እንዲያደርግ ዴድ የሆኑ ቲሹዎች እንደገና ሪፔር እንዲያደርጉ ዴድ የሆኑት ተወግደው ሪፔር እንዲያደርግ ሴላችን ሪፔር እንዲያደርግ ይረዳናል ማለት ነው። ስለዚህ ይሄ ጥቅም አለው ማለት ነው። በጣም የሚያስገርሙ ጥቅሞች አሉት ማለት ነው። እና ሌላኛው ምንድን ነው? ቅድም ጠቀስ አድርጌላችሁ እንዳለፍኩት የካሜል ሚልክ ወይም የግመል ወተት ለኤችአይቪ መድኃኒት ተብሎ የሚጠረጠር ነው ብያችኋለሁኝ። እንዴት ሊሆን ይችላል? አሁን በጣም ኢምፕሩቭ እየተደረገ ያለ ነገር ወይም ጥናት ላይ ያለ ነገር ስለሆነ እሱን ነገር ደግሞ በደንብ በሰፊው እናወራበታለን። ምክንያቱም እንዴት ሊሆን ይችላል የሚለው እንደ መላምት ሲቀመጥ ኤችሲቪ የሚባል ጄኖታይፕ ፎር የሚባል ቫይረስ ቫይረሱ ጄኖታይፕ ነው። ይህንን ጄኖታይፕ ምን ያደርገዋል? ኢንሂቢት ያደርገዋል። ይሄ ኢንሂቢት ሆነ ማለት ደግሞ ቫይረሱ በቀላሉ ወደ ሴላችን እንዳይገባ ያደርግልናል ማለት ነው። ይሄን የሚያደርገው ማን ነው? ላክቶፌሪን። ላክቶፌሪን በጣም በጣም ብዙ ጥቅሞች ይኖሩታል። ዋነኛውና ትልቁ ይሄ ነው ማለት ነው። ሌላኛው የኒትሮፊል እና የማክሮፌጅ ማቹሬሽን ኤንድ ኮንትሮል ሊያደርግልን ይችላል ማለት ነው። በሰውነታችን
ሰውነታችን በሽታ የመቋቋም አቅማችንን እንድንጨምር ማክሮፌጅ እና ኒትሮፊልን ማናጅ ያደርግልናል ወይም ደግሞ ኮንትሮል ያደርግልናል ማቹሬሽን ናቸውና ኮንትሮል ሊያደርግልን ይችላል ማለት ነው። በዚህ አማካኝነት በጣም በጣም ለኤችአይቪ መድሃኒት ይሆናል ተብሎ ይጠራጠራል ማለት ነው። ስለዚህ ብዙ ሳይንሶች እንደሚያሳዩት በጣም ትልቁን ፕሮባቢሊቲ የሚወስደው ካሜል ሚልክ ለዚህ ነገር መድሃኒት ይሆናል ተብሎ ይታሰባል ማለት ነው። ስለዚህ መድሃኒቱን ያው ቀስ በቀስ እንግዲህ የምናየው ይሆናል ማለት ነው። ሳይንሶችም ሊያረጋግጡት ይችላሉ፣ ግን ደግሞ በሂደት የሚሆን ነገር ስለሆነ እስኪ እንጠብቃለን ማለት ነው። እንግዲህ ይህን ይመስል ነበረ። በጣም በጣም እንደተማራችሁበት ተስፋ አድርጋለሁኝ። የካሜል ሚልክ በጣም የሚያስገርም የጤና ጥቅሞች አሉት። ከዛም በላይ ደግሞ ወተቱ ብቻ አይደለም፣ ስጋው ብዙ ጥቅሞችን ያስገኛል። እሱን ደግሞ በቀጣይ ቪዲዮዎች የምናየው ይሆናል ማለት ነው። በቀጣይ ቪዲዮ እሰራላችኋለሁኝ። ምን አይነት ጥቅሞች እንዳሉት፣ ምን አይነት የጤና ጥቅም አለው የሚለውን ሚቱ ላይ ወይም ስጋው ላይ የግመል ስጋ ምን አይነት ጥቅሞች አሉት የሚለውን ደግሞ በቀጣይ ቪዲዮ ይዤላችሁ የሚመጣ ይሆናል ማለት ነው። በጣም የሚያስገርም የጤና ጥቅሞች ነው ያሉት። በጣም በጣም ማለት ነው ከምነግራችሁ በላይ። ይህን ቀለል አድርጌ ነው የነገርኳችሁ ያለውን ጥቅም ማለት ነው። እና በጣም ለአለርጂ በጣም ጥቅም አለው፣ ብዙ ነገሮች አሉት። እነሱን በቀጣይ ቪዲዮ ደግሞ የማወራላችሁ ይሆናል ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ ቸር ሰንብቱልኝ። የሚሰራላችሁን ቪዲዮ ከፈለጋችሁ ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። እንዲሰራላችሁ የምትፈልጉትን ቪዲዮ ልሰራላችሁ እችላለሁኝ። በውስጥ መስመርም ልታወሩኝ ትችላላችሁ፣ ስልክ አስቀምጥላችኋለሁኝ። በዛ አማካኝነት ማንኛውም አይነት ጥያቄ መጠየቅ ትችላላችሁ። ቻናሉን ሰብስክራይብ እያደረጋችሁ በጣም ስለሚጠቅማችሁ በጣም ብዙ የጤና ጥቅሞችን ልታገኙበት ስለምትችሉ ቻናሉን ሰብስክራይብ ማድረግ እንዳትረሱ። ሼር በማድረግ ለሌሎች እህት ወንድሞች በማካፈል የበኩላችሁ እንድትወጡ በዚሁ ጠይቃችኋለሁ። ቸር ሰንብቱልኝ።